ስሜ አሰግድ በላይነህ እባላለሁ። የባሶና ወራና ወረዳ ግብርና ባለሙያ ነኝ። እዚህ በመኖርበት አካባቢ ያው ብዙ ቦታ ሰፋ ያለ ቀበሌ ነው። እንደ ቀበሌው ስፋት የእንስሳት ሀብትን ስንመለከት አርሶ አደሩ ሁለት አይነት አካሄድ አለው። አንዳንዱ በጥሩ ሁኔታ ይይዛል፣ አንዳንዱ ደግሞ በተለመደው በድሮ አያዝ ይሄዳል። ከ50% በላይ የተሻለ ነው። ከ50% ደግሞ የተለመደውን ይዞ የሚግተረተር ወይም በተለመደው አካሄድ የሚሄድ ህዝብ ስለሆነ እነዚህ የተሻሉትን ይዘን ያስተማርን፣ ያንንም ወደ ኋላ የቀረውን ወደነሱ ያስጠጋን፣ የነሱን ያሳየን የምናስተምርበት ሁኔታ ላይ ነው ያለ። ዛሬ በዚህ አካባቢ ያገኘናቸው ሁለት አርሶ አደሮች ናቸው። ወይዘሮ አንዱ አለም ለውሴና አቶ ካሱ ሽመልስ ናቸው። እንደምን አደራችሁ? እንደምን አላችሁ? ደህና ናችሁ? እንደምን ናችሁ? ኮሮና ስለሆነ ያው መጨባበጥ እንትን ያለው ደህና ናችሁ ወይ? ዛሬ አመጣሁት ያው በተማርሽውና በእንስሳት አያያዞችሽ መሰረት ሌሎች አርሶ አደሮች እንዲጎበኙ ይዤ መጥቼ ነበር። ፈቃደኛ ነሽ ወይ? ያለኝን በስልጠና ክህሎት ያገኘሁትን ስለ እርጉዝ ላም አያያዝና ስለ ጠቅላላ ላሞች እርባታ ለአርሶ አደሩ አስረዳለሁ፣ ያለኝን ነገር አካፍላለሁ። እንግዲህ ፈቃደኛ ሆነሽልናል፣ እናመሰግናለን። የላሞችሽ አመጋገብ እንዴት እንደሆነ እስቲ በዝርዝር አስረጅኝ። እሺ፣ አመጋገቡ ሳር እርጉዝ ላም ከተጠቃች ከሶስት ወር በኋላ የመጀመሪያ እርጉዝ መሆን አለመሆኗን በሕክምና ይረጋገጣል። እርጉዝ ናት ከተባልኩ በኋላ ሳር፣ ደረቅ ሳር፣ ይሄ የምታዩት ሳር ማለት ነው፣ ይህንን መግባት አለው። ከዛ ደግሞ አልፋፋም አለኝ ግቢዬ፣ አልፋፋም አጭጄ የተወሰነ ሳጣት አለው። ቱሪሊሰር ደግሞ እርጥቡን ይቀረጠፍና ያንን መግባት አለው። ከዛ ሲቀጥል እርግዝናዋ እየገፋ ካለ ፉርሽካ፣ ፋጉሎ መግባት አለው። ተረፈ ምርትም የቢራ ተረፈ ምርት ለእርጉዝ ላም አስፈላጊ ስላልሆነ እርግዝናዋ ከተረጋገጠ በኋላ ለሚታለቡት ነው፣ እሱን ለእርጉዟ አልመግብም ማለት ነው። ለእርጉዝ ላም ተጽዕኖ አለው ስለሚባል ያንን አልመግባትም። ፉርሽካ፣ ፋጉሎ ሰጣታለሁ። ያው ጽንሱም እንዳይጎዳ ራሷም ላሟ የራሷን አቋም ሰውነት ለጽንሱ ጽንሱ ከሷ ስለሆነ መመገብ የሚችለው ጥሩ ጥጃ እንድትወልድልኝ የላሟም ደህንነት እንዲጠበቅ ፋጉሎ፣ ፉርሽካ፣ ቱሪሊሰር ተቀርጥፎ ደረቅ ሳር ይሄንን በደንብ በሚገባ መግባት አለው። ፋጉሎና ፉርሽካ የምመግባት ወተትም ልክ 7 ወር እስከሚሞላት ድረስ እርጉዝ ሆና ወተት ትሰጣለች። ወተቱም በቂ ወተት እንድትሰጥ ከጽንሱ ያለፈውን ስለሆነ ለወተት የምትሰጠኝ በደንብ የምመግባት ጽንሱንም በማይጎዳበት ሁኔታ እኔም ደግሞ ወተት ስለምትሰጠኝ በደንብ አጥግቤ ተርፏት እንደዚህ ግርግሟ ውስጥ ቁጭ እስከሚል ድረስ እመግባታለሁ ማለት ነው። ልክ እርግዝናዋ 7 ወር ሲሞላት ወተት ማለቡን አቆማለሁ። ለምንድን ነው ወይዘሮ አንዱ አለም እስከ 7 ወር ድረስ የምታልቢው? ከዚያ በኋላ መቀጠል ያልተቻለበት ለምንድን ነው? እንግዲህ እስከ ሰባት ወር ድረስ ነው እርጉዝ ላም መታለብ ያለባት። ከሰባት ወር በኋላ መታለብ የለባትም ያልኩት በእኔ ስለ እንስሳት ጠቅላላ እርባታ ስልጠናው ሲሰጠን ባለሙያዎች ላሟ 7 ወር ከሆናት ወዲያ ከታለበች በምትወልድ ጊዜ የካልሽየም እጥረት ያጋጥማትና ወድቃ መነሳት ያቅታታል ብለው ይሄንን በስልጠና አግኝቻለሁ። ከዛ ደግሞ ላሟ እረፍትም ያስፈልጋታል፣ የእረፍት ጊዜ ማለት ነው። ቀጣይ ለሚቀጥለው ጥጃ
ወተትም ያው ስለምታመነጭ ከሷ ብዙ ነገር እንትን ስለሚል የአንድ ወር ከምናምን ወይም የሁለት ወር እረፍት ያስፈልጋታል የሚለውን ይሄንን ያው ባገኘሁት ከባለሙያ ባገኘሁት ግንዛቤ እስከ 7 ወር ድረስ ነው አንድ ላም መታለብ ያለባት። እርጉዝ ጎና ከ7 ወር በኋላ መታለብ የለባትም። እዚህ ማያቸው 3 ላሞች ናቸው። እርጉዟም አብራ ነው የምትበላው ተሌሎቹ ላሞች ጋራ። ይሄ ይመከራሉ። እሺ ጋሻ ሰግድ የጠየቁኝ ጥያቄ እርጉዝ ላምና ሌጣዋ አንድ ላይ ይሆናሉ ወይ? ሳይታዩ ሶስቱም አንድ ላይ ናቸው ነው ያሉኝ። በጭራሽ እርጉዝ ላም ከሌጣዋ ጋራ ወይም ከሌሎች የቀንድ ከብቶች ጋራ አንድ ላይ አትኮንም፣ አይመከርም፣ በባለሙያም አይመከርም። እርጉዝ ላም ሶስቱም እነዚህ የምታዋቸው ላሞች በጥቅሉ ሶስቱም እርጉዞች ናቸው እና ባህሪያቸውም ተመሳሳይ ነው። የሚዋጋ አመለኛ የለም። የሚዋጋ ከብት ካለ ለምሳሌ እርጉዟን ይወጋትና ለውርጃ ላልተፈለገ ውርጃ ጽንሱ ይጨናገፋል ማለት ነው። ይሄ ያው ኢኮኖሚ ይደቃል እና እነዚህ የሚታዩ ሶስቱም ላሞች እርጉዞች ናቸው። ለምሳሌ እርጉዝ ያልሆነችው ላም እንደዛሽ ተለይታ እዛሽ ጋር ትሆናለች ማለት ነው ሌጣዋ። እዚህ ላሞችሽ እርጉዞች ናቸው። አሁን እንግዲህ መውለጃቸው እየተዳረሰ ይመስለኛል። በሚዋለድበት ጊዜ እንዴት አድርገሽ ምን ቦታ ላይ ነው የምታዋልጃቸው? እንዴት ነው እሱ የምታረጋቸው? ይህንን በዝርዝር ብታስረጅን። በጣም የደረሰችው ላም ከእነዚህ ውስጥ ለይቼ ሌላ ቦታ ወስዳታለሁ ማለት ነው። ሌላ ቦታ ቦታው ንጹህ የሆነ መብሊያዋ ንጹህ የሆነ ጋ ወስድና አቆያታለሁ። ልክ በተለየች በ15 ቀኗ ወይ በ20 ቀኗ እርጉዟ ላም በዛ በንጹህ ቦታ ተወልዳለች ማለት ነው። ስትወልድ ምጡ የሚቆይባት ከሆነ ባለሙያተኛ ጠርቼ ባለሙያተኛው ያዋልዳታል። ደግሞ በቆንጆው ቶሎ የምትወልድ ከሆነ እኛው የራሳችንን ተለምዷዊ እገዛ እያደረግንላት ትወልዳለች ማለት ነው። እንግዲህ እርጉዝ ላሞች በሚወልዱበት ጊዜ አንዳንድ ጊዜ ችግር ያጋጥማል። አንቺን አጋጥሞሽ ያውቃል ወይ? በሚወልዱ ጊዜ ችግር የገጠመሽ አለ ወይ? እንዴት ስትወጣሽ እስቲ ዘርዘር አድርገሽ ብታስረጅኝ። እሺ፣ ካሁን በፊት እኔ እርጉዝ ላም እንግዲህ ስትወልድ የገጠመኝ ችግር ቢኖር ጥጃውን ከወለደች በኋላ አንድ ጊዜ ማህፀኗ የላሟ ማህፀን መውጣትና ከዛ ደግሞ በሁለተኛው ሌላው አላም ደግሞ ስትወልድ ጥጃው ጭንቅላቱ ትክክለኛ ኖርማል አወላለዱ ጭንቅላቱና እግሩ አንድ ላይ ሆኖ ነው በማህፀኗ የሚመጣው። አንድ ጊዜ ግን እንደዛ ሆኖ ሳይሆን የመጣው እግሩ ብቻውን መጥቶ ጭንቅላቱ ወደ ኋላ ቀርቶ ይሄ አግባብ ያልሆነ ምጥ ስለሆነ ከባለቤቴ ጋራ ተነጋግረን ይችላም የባለሙያ የሕክምና ባለሙያ ካልጠራን ልትገላገል አትችልም ብለን የሕክምና ባለሙያ ጠርቶ ባለቤቴ ላሟን በሰላም የሕክምና ባለሙያው አገላግሎልናል ማለት ነው። እሺ፣ በወቅቱ የገጠመን ችግር በጣም ከባድ ነበር። ከባለቤቴ ጋራ በመመካከር ያው ባለሙያ ስለሚያስፈልግ ባለሙያው መጥቶ ባለችበት ላሟን አቁመን ባለሙያው መጥቶ ያው በሰላም እንዲገላገል አድርጎልናል። ያው ይሄ ለሌሎች አርሶ አደሮችም ማስተማር ጭምር ነው። እንግዲህ ተመጣን ጀምሮ ያየነውን ሁኔታ በዝርዝር በደንብ አይተናል። ያው በተማርሹ መሰረት ጥሩ ሁኔታ እንዳያዝሽ በደንብ ተረድተናል። ግን ይሄንን ስታደርጊ ላሞችሽ ከ3ቱም ወደ 4ም ናቸው። የባለቤትሽ እገዛ ምን ይመስላል? ደስ የሚለው ነገር ባለቤቴ በአካባቢያችን የግብርና ጽሕፈት ቤት እዛ ኬላው ስልጠና ስርዓተ ጾታ የሚባል ስልጠና ስለወሰድን እኔም ባለቤቴም ያንን ስልጠና ከወሰድን ጀምሮ እኛ ቤት የስራ መገለል የለም።
ይሄ የሴቷ ስራ ነው፣ ይሄ የወንዱ ስራ ነው የሚባል ነገር የለም። ከዛ ጊዜ ጀምሮ በደንብ እንደውም ስልጠናውን ከወሰድን ይህን ስርዓተ ጾታ የሚለውን ስልጠና ከወሰድን ጀምሮ ምንም አይነት የስራ ክፍፍል ሳይኖር እኔ የምሰራውን ስራ እሱ ይሰራል፣ እሱ የሚሰራውን ስራ ጊዜና ሁኔታ ሁናቴዎች ከተመቻቹ እኔ እሰራለሁ ማለት ነው። ዛሬ መተን ያደረጋችሁልን ትብብር በጣም በከፍተኛ ትብብር አድርጋችሁ ያስረዳችሁን ለሌላውም አርሶ አደር እንደምታስረዱን በዝርዝር በደንብ ገልጻችሁልናል እና እንግዲህ የከብቶቻችሁን አያያዝና ውጤታማ እንድትሆኑ እየተመኘው በወረዳዬ ስምና በራሴ በጣቢያ ስም በባቄሎ ቀበሌ ጣቢያ ስም ተልብ አመሰግናለሁ እና አመሰግና እግዚአብሔር ይስጥልን። ደህና ዋሉ። እንግዲህ ዛሬ እንዳየነው የወይዘሮ አንዷለም እና አቶ ካሱ ሽመልስን ቤትና የላሞች አያያዝ በደንብ አይተናል። መደረግ ያለበት የእርጉዝ ላም አመጋገብ በደንብ አይተናል፣ አስረድተውናል በተማሩት መሰረት። እናንተም ማድረግ ያለባችሁ ለእርጉዝ ላሞች የተመጣጠነ ምግብ ያስፈልጋል። ያው የተመጣጠነ ምግብ ስንል እንደ ፍርሽካ፣ እንደ ፋጉሎ፣ እንደ እርጥብ ሳር ፋላሪስና ትሪሊሰርን የመሳሰሉትን፣ ደረቅ ሳር የመሳሰሉትን እነዚህን በደንብ መመገብ እንዳለብን ላሟ ሰባት እርጉዟ ላም 7 ወር ሲሞላት መታለብ የለባትም። የማትታለብበትም ምክንያት ለምንድን ነው? ላሟ እስከ 8 ወር እስከ 9 ወር ድረስ እስከ መውለጇ ድረስ ተታለበች ለራሷ የምታዘጋጀው እንትን ይቸግራትና የካልሽየም እጥረት ይመጣና ላሟ በምትወልድበት ጊዜ ተተኛችበት አትነሳም። ምክንያቱም ወተቷን ጨርሶ እስከዚያ ድረስ እንትን ስላለው እረፍትም ስለማታገኝ ጽንሱም በትክክለኛ ማማጥና መውለድ ስለማትችል ልክ እስከ 7 ወር ድረስ ብቻ ነው መታለብ ያለበት። ከዚያ ወዲያ ማቆምና ላሟን በጥሩ ሁኔታ የተመጣጠነ ምግብ መመገብ እንዳለብን ተምራችኋል። ይህንን አጥብቃችሁ መያዝ አለባችሁ። ላሞቻችን ከአንድ በላይ ሁለትም ሶስትም ሊሆኑ ይችላሉ። እነሱን አንድ ላይ ማገድ የለምንትን ማጎር የለብንም። ለምን ቢባል እርጉዟ ላም ያለነኛ ሌጦቹ ወይም ያላረገዙት ይገጯትና ላሟ ጽንሷ ይጎዳና በምትወልዱ ጊዜ እንዳትቸገር ወይም ውርጃ እንዳይከሰት ያችን እርጉዟ ላም ለብቻዋ ለይቶ በጥሩ ሁኔታ መመገብና ቤቷንም በደንብ መንከባከብ ያስፈልጋል። ላሟ በምትወልድ ጊዜ ችግር እንዳይፈጠርባት እርጉዝ በምትሆንበት ጊዜ በደንብ መከታተል ይጠይቃል። ወሯን የተጠቃችበትን ወይም ያረገዘችበትን ሰዓት ቆጥሮ በ9 ወር ሙሉ በ9 ወር አንዳንዶቹ ላሞች ይወልዳሉ፣ አንዳንዶቹ 5ም 6ም ቀን ሊጨምሩ ስለሚችሉ ያንን በደንብ መከታተል ይጠይቃል። ለምን አላግባብ ቀኑ ካለፈ ወይም እንትን ካለ ከቀረው ጽንሱ ትክክል አይደለም ማለት ይቻላል። በምትወልድ ጊዜ ችግር ሊፈጥር ይችላል። እንግዲህ አወላለዷ ላይ በምትወልድበት ጊዜ በምታምጥበት ጊዜ ላሟ በኋላው የሚመጣ ከሆነ በትክክለኛ በፊቱ አፍንጫውና የፊት እግሮቹ ሁለቱ በትክክል አንዱ ሳይቀድም ትክክለኛ ተማጽኗ ብቅ ብሎ ተታየ እሱ ጥሩ አመጣጥ ስለሆነ አካባቢው ድንጋይና ወይም ሌላ ነገር በሌለበት በተስተካከለ ሜዳ ላይ ወይንም እርጥብ ሳር ጎዝጎዝ አድርጎ እዚያ ላይ እንድትወልድ ማድረግ ይኖርብናል። እግሩን ተገልብጦ ወይም የፊት እግሩ ወይም የኋላ እግሩ ለብቻው የሚመጣ ከሆነ አንድ እግሩ የሚመጣ ብቻ ከሆነ ወይም ጭንቅላቱ ብቻ የሚመጣ ከሆነ እግሮቹ በትክክል ስላልመጡ በአካባቢው ከሚገኙ ባለሙያዎች ሄዶ ማማከርና ከነዚያ ይዞ መጥቶ እነሱ አስተካክለው በትክክለኛ እንዲወለድ ማድረግ የግድ ስለሚል ይህንን መዘንጋት የለበትም።